በተለያዩ መልኩ ከሌሎች አምስት ጓደኞቼ ጋር ፕሬዘንት እናደርግላችኋለን። በመጀመሪያ ፕሬዘንት የማደርገው የኮቪድን ኤፒዲሚዮሎጂ ትራንስሚሽን እና ማኒፌስቴሽኑን በተመለከተ ነው። ኮቪድን በተመለከተ አብዛኛው ጤና ባለሙያ እንግዲህ ተመጣጣኝ የሆነ እውቀት አለው ማለት ይቻላል። በተለይ በአሁኑ ሰዓት ኢንፎርሜሽን ያው በሁሉም እጅ በሆነበት አጋጣሚ ሆኖም ግን የዚህ ፕሬዘንቴሽን ዋናው ዓላማ ጋይድላይኖቻችን ምን ይላሉ የተስተካከለው ወይም ደግሞ ስትራክቸርድ የሆነው የኮቪድ ፕሬዘንቴሽን ለማቅረብ ነው። ስለዚህ እዚህ ፕሬዘንቴሽን ላይ በመጀመሪያ ስለ ቫይረሱ አዝ ኢንትሮዳክሽን እንደ መግቢያ ከገባን በኋላ ትራንስሚሽኑ ምን ይመስላል፣ ስርጭቱስ፣ በመጨረሻ ላይ ክሊኒካል ፕሬዘንቴሽን እና ኬዝ ዴፊኒሽኑ በአሁኑ ሰዓት ያለው ኬዝ ዴፊኒሽን ምን ይመስላል የሚለው እናያለን ማለት ነው። ከዚህ ሌክቸር በኋላ እናገኛለን ብለን ያሰብነው ኦብጀክቲቭ አንደኛው will describe the role of viral evolution in a disease pandemicity. በሁለተኛ ደረጃ ያው we'll discuss the transmission and the epidemiology. በሶስተኛ ደረጃ we'll be presenting on the clinical presentation and finally we'll conclude with the case definition. ወደ ዋናው ፕሬዘንቴሽን ከመግባታችን በፊት ይህ ኬዝ የ30 ዓመት ጎረምሳ የስኳር በሽታ ያለበት ከአሜሪካ ከመጣ 10 ቀን የሆነው he came with complaining cough, fever and easy fatigability for the last 6 days duration. ስለዚህ እዚህ ስልጠና ላይ ወይም እዚህ ፕሬዘንቴሽን ላይ የምናውቃቸው ወይም ማወቅ ይገባናል ብለን ያመንባቸው በመጀመሪያ ይሄን በሽተኛ ወይም ይሄን ታካሚ እንዴት ነው ትራያጅ የምናደርገው። then we'll assess the level of the risk ይሄ ታካሚ ወይም ይሄ በሽተኛ ኮቪድን በተመለከተ high risk, medium, low risk ብለን ክላሲፋይ እናደርገዋለን። በሶስተኛ ደረጃ what will be the next stage risk classify ካደረግን በኋላ ይሄን ታካሚ ምንድነው የምናደርገው፣ probable case ከሆነ ወይም ደግሞ suspect ከሆነ ምንድነው የምናደርገው፣ low risk ከሆነ ምንድነው የምናደርገው የሚለው ነው። አራተኛ ደረጃ just how do we investigate him specifically for COVID and other supportive investigation, and then his clinical status based on the clinical classification of the patient presentation, and እንዴት ነው ማኔጅ የምናደርገው and በአሁኑ ጊዜ ደግሞ እንደዚህ አይነት ታካሚዎችን ወዴት ነው የምንሰዳቸው የሚለውና and ከታከመ በኋላስ መቼ ነው ዲስቻርጅ የምናደርገው፣ መጨረሻ how do you prevent his family from interaction after the discharge የሚለውን ነው የምናየው ማለት ነው። የኮሮና ቫይረስን በተመለከተ በአጠቃላይ ኮሮና ቫይረስ ስንል it is a family of large viruses with about 7 virus and ለመጀመሪያ ጊዜ በ1960ዎቹ ጀምሮ የሚታወቅ ቫይረስ ነው። እንደ ቫይረስነቱ አብዛኛውን ጊዜ በተለይ ሂዩማን ኮሮና ቫይረስ የምንላቸው የሚያመጡት ልክ እንደ ጉንፋን አይነት የሚያመጡ በሽታዎች ናቸው እነዚህ ቫይረሶች። ስለዚህ አዲስ ነገር አይደለም፣ የሚታወቅ ነገር ነው። በአጠቃላይ ወደ 7 አይነት ኮሮና ቫይረሶች አሉ። ከነዚህ 4ቱ ሂዩማን ኮሮና ቫይረስ የምንላቸው ሲሆኑ ሌሎቹ 3ቶቹ ግን ትራንስሚሽናቸው ዞኖቲክ ትራንስሚሽን ወይም ደግሞ ከእንስሳ ወደ ሰው በአንድ ወቅት ተላልፈው ከዛ በኋላ ከሰው ወደ ሰው የመተላለፍ አቅም ያላቸው የወረርሽኝ ፖቴንሻል አላቸው ተብለው የሚታሰቡት ነው። ኮሮና ቫይረስን በተመለከተና የወረርሽኝ ፖቴንሻል አላቸው ተብለው ወይም ደግሞ ከወረርሽኝ ጋር የተያያዙት ቫይረሶች አጠቃላይ 3ቶቹ ናቸው። አንደኛው በ2002 የተከሰተው ሲቪየር አኪዩት ሪስፓይራቶሪ ሲንድሮም የሚባለው ኮሮና ቫይረስ ነው። ከዛ በኋላ በ2012 ደግሞ ከመካከለኛው ምስራቅ የተነሳው ከሚድል ኢስት ሪስፓይራቶሪ ሲንድሮም ኮሮና ቫይረስ የሚባለው ነው። እንግዲህ የመጨረሻውና አሁን ፓንደሚክ ደረጃ ወይም በዓለም ደረጃ እንደ ወረርሽኝ ተብሎ የመጣው የዚህ ያሁኑ ኮቪድ ወይም ደግሞ
ሳርስ ኮቭ2 ወይም ደግሞ ኖቨል ኮሮና ቫይረስ የምንለው ነው ማለት ነው። እነዚህን ሶስት ቫይረሶች በምንመለከትበት ጊዜ የሚያመሳስላቸው ዋናው ነገር ምንድነው? ሶስቶችም ከእንስሳ ወደ ሰው የተላለፉ ናቸው መጀመሪያ ሲመጡ። ስለዚህ ሳርስ ከቻይና ነው መጀመሪያ 2002-2003 ላይ የተከሰተው። ሜርስ ከግመል ወደ ሰው ላይ የተላለፈው። የሳርስ ኮቪድ ወይም ደግሞ ኮቪድ-19 ወይም ኮሮና ቫይረስ ኖቨል ኮሮና ቫይረስ ኢንፌክሽን ተላልፏል ተብሎ የሚታሰበው ከሌሊት ወፍ ወደ ሆነ እንስሳ ከዛ እንስሳ ደግሞ ወደ ሰው ተላልፏል ተብሎ ነው የሚታሰበው ማለት ነው። ቫይረሶችን በተመለከተ ቫይረሶቹ በአጠቃላይ ያው ተመሳሳይ አይነት ቅርጾች እና ተመሳሳይ ባህሪያት አላቸው። ዋናው ነገር ግን እነዚህ ቫይረሶች መጀመሪያ እንዴት ነው ለበሽታነት የሚዳርጉት ስንል ቫይረሶች ኮሮና ቫይረሶች በአጠቃላይ ያው አርኤንኤ ቫይረስ ብለናቸው ምንላቸው ናቸው። አርኤንኤ ቫይረሶች ደግሞ በራሳቸው ሰርቫይቭ ማድረግ ስለማይችሉ ሁልጊዜም ሆስት ሴል ውስጥ መግባት አለባቸው። ወደ ሆስት ሴል ውስጥ እንደገቡ they use the cellular mechanism of the host to produce their protein and to produce their copy of RNA. ስለዚህ እነዚህ ኮሮና ቫይረሶች በአጠቃላይ አብዛኛዎቹ they are respiratory illness ወይም ደግሞ የላይኛው ወይም የታችኛው የመተንፈሻ አካል በሽታ ነው የሚያመጡት። ይህ ሲባል ቫይረሶቹ መጀመሪያ ኢንፌክት የሚያደርጉት የሪስፓራቶሪ ኢፒቴሊያል ወይም ደግሞ የመተንፈሻ አካላችንን ሽፋን ነው። ከዛ በኋላ ወደ ውስጥ ከገቡ በኋላ ያው ቅድም እንደተባለው የሴሉላር ሜካኒዝሙን ተጠቅመው ራሳቸውን ማራባት ይጀምራሉ ማለት ነው። ቫይረሶችን በመመለከትበት ጊዜ ዋናው ነገር ምንድነው? በተለይ ከእንስሳ ወደ ሰው የሚተላለፉ ቫይረሶች ባህሪያቸው አርኤንኤ ቫይረሶች በአጠቃላይ በኑሯቸው ለሚውቴሽን በጣም የተጋለጡ ከጊዜ ወደ ጊዜ ራሳቸውን የሚቀይሩ ናቸው። ስለዚህ ብዙ ጊዜ እነዚህ ቫይረሶች ወፎች፣ አይጦች እና ሌሎች እንስሳት ላይ ነው የሚኖሩት። ከእንስሳት ወደ እንስሳት ይተላለፉና የኤፒዲሚዮሎጂክ ፖቴንሻል የሚኖራቸው when they start to be transmitted from the animal to human. But the most important critical factor is when they start to be transmitted from human to human. That potential usually is gained by certain mutation. And በአጠቃላይ አብዛኛዎቹ ቫይረሶች የእንደዚህ አይነት ፖቴንሻል ስለማይኖራቸው ያው ሰው ወደ ሰው የመተላለፍ እድሉ ሳይኖራቸው ይጠፋሉ። ኮሮና ቫይረስ ጋር በተያያዘ የመጣው ነገር ግን he has got the potential actually the mutation which facilitate the transmission from human to human. ወደ ሰው ከተላለፈ በኋላ አሁን ባሉት አንዳንድ እንግዲህ ዲቴል የሆነ ጥናት ባይኖርም ባሉት መረጃዎች ይህ ኮሮና ቫይረስ ኖቨል ኮሮና ቫይረስ በተለይ ኢንፌክሽኑ መጀመሪያ ሰው አኳየር ካደረገ በኋላ የመጀመሪያው ቀናቶች የቫይራል ሼዲንግ with the highest load of viral shedding ይኖራል። አብዛኛውን ጊዜ ከአንድ ሁለት ቀን በፊት ሰዎች ቫይራል ሼዲንግ ሊኖራቸው ይችላል። ቫይራል ሼዲንግ በምንልበት ጊዜ ምንድነው? ሊያስተላልፉ የሚችሉበት ጊዜ ማለት ነው። ባጭሩ ሊያስተላልፉ የሚችሉበት ጊዜ ማለት ነው። ይህ ማስተላለፊያ ጊዜያቸው በሽታውን ምልክት ከማሳየታቸው ከአንድ ከሁለት ቀን በፊት ጀምሮ ከ7 እስከ 12 ቀናት ሊቀጥል ይችላል። በአጠቃላይ አንዳንድ በጣም በተለይ ሲቪየርሊ ወይ ክሪቲካል በሽተኞች እስከ 3 ሳምንት በሽታው ሊያስተላልፉ ይችላሉ ማለት ነው። የቫይረሱ የሚያጠቃው አብዛኛው የመተንፈሻ አካላቶች ቢሆንም ማንኛውም የአካላታችን ፈሳሽ ውስጥ ይገኛል። ያ ማለት ሽንትም ሰገራም ላይ ሊገኝ ይችላል ማለት ነው። የበሽታውን መተላለፊያ ነገር ወይም ትራንስሚሽን ኦፍ ኮቪድን በምናይበት ጊዜ አብዛኛውን ጊዜ ቫይረሱ የሚተላለፈው it's the close person to person contact በተለይ በ6 ጫማ ወይም ደግሞ በ1.8 ሜትር ማዕቀፍ ውስጥ ያለ መነካካት ነው አብዛኛውን የሚያስተላልፈው። ይህ ደግሞ ብዙ ጊዜ የሚሆነው መጨባበጡ ወይም ደግሞ መነካካቱ ጋር በተያያዘ ማለት ነው። ከዛ ውጭ ግን ኮሮና ቫይረስ ያው አሁን ባሉት መረጃዎች ሰዎች
ሲያስሉ ሲያስነጥሱ ሲናገሩ ቫይረሶችን ሼድ ሊያደርጉ ይችላሉ በዚህ ምክንያት የቫይረሱ ሌላው መተላለፊያ መንገድ ነው ሶስተኛውና ሌላው የመተላለፊያ መንገዱ ደግሞ የምንጠቀምባቸው እቃዎች ናቸው both human coronavirus and the zoonotic coronavirus የበጋ ወራት የሚባለው ለፈረንጆቹ ቀዝቃዛው በጋን but አመቱ ሙሉ ሊከሰት ይችላል አብዛኛው ጊዜ ያው ህፃናት ነው በአጠቃላይ የሚባለው ጉንፋን ኮሮና ቫይረስ ግን ለየት የሚያደርገው ምንድነው አብዛኛው ጊዜ ህፃናትንም ቢያጠቃ ምልክቶቹ የሚጸናባቸው እድሜያቸው ከ40ዎቹ በላይ ያሉት ሰዎች ላይ ነው ከዛ ውጪ ስራ ቦታ ላይ በተለይ ጤና ባለሙያዎች ላይ በጣም የመተላለፍ እድሉ ከፍተኛ ነው በአሁኑ ሰዓት ባለም አቀፍ ደረጃ ቢያንስ 10% የግሎባል ኢንፌክሽን የጤና ባለሙያዎች ኢንፌክትድ ሆነዋል ተብሎ የሚታሰበው የስፔንን ብቻ እንኳን ብናነሳ አሁን ስፔን ከደረሰችበት ወደ 200,000 ኬዞች ወደ 27,000 የሚሆኑት ኢንፌክሽኖች ጤና ባለሙያዎች ላይ የተመዘገቡ ናቸው ሶ እነዚህ ኮሮና ቫይረሶች በአጠቃላይ በተለይ ሂዩማን ኮሮና ቫይረስ የሚባሉት አብዛኛውን ጊዜ ያው በእድሜዎቻችን አራቱንም የኮሮና ቫይረሶች የምናልፍባቸው ናቸው ማለት whether today ዛሬ ወይ ነገ ወይ ከነገ ወዲያ ማለት የሚቀጥለው አመት ቫይረሱን አኳየርድ እናደርጋለን ማለት ነው unless otherwise there is transmission የኮቪድ-19 በተመለከተ ትራንስሚሽኑ ተከሰተል ተብሎ የሚታሰበው አንደኛው ያው የሌሊት ወፍ ሰው ከዋይልድ እንስሳ ወይም ደግሞ ከዱር እንስሳ ጋር ባለው ኢንተራክሽን የተፈጠረ ኢንፌክሽን ነው ይህ እንግዲህ የሌሊት ወፏ ቫይረሱ እንዳለባቸው ይታወቃል ኮሮና ቫይረስ ከዛ ወደ ሆነ እንስሳ ተላልፏል ከዛ እንስሳ ደግሞ with direct contact has been transmitted to human being then the virus has got the genetic mutation to survive and to be transmitted from human to human ቫይረሱ ምን ያህል ጊዜ ነው ሌሎች አብዛኛው ጊዜ እነዚህ ሰዎች ቫይረስ ያለባቸው ሰዎች በሚያስነጥሱ በሚናገሩ ወይም ደግሞ በሚያስሉበት ጊዜ there will be viral shedding ተንሳፋ አይቀርም የእቃዎች ላይ ያርፋል ያ ደግሞ ወንበር ላይ ሊሆን ይችላል ወይም የተለያዩ እቃዎች ሊሆን ይችላል ሌላው ደግሞ አፍንጫችን ነክተን ወይም ደግሞ አስሎን እቃዎች ልንለካ እንችላለን በቅርቡ የታተሙ ጥናቶች እንደሚያመለክቱት ኮሮና ቫይረስ በተለያዩ እቃዎች በተለይም ደግሞ የፕላስቲክ ወንበሮች ፕላስቲክ ጠረጴዛዎች ላይ ለረጅም ጊዜ የመቆየት እድል አለው ከ2 እስከ 3 ቀን አሁን በቅርቡ በዚህ ሳምንት የወጡ ጥናቶች ደግሞ እስከ 9 ቀን ሊቆይ ይችላል ነው የሚሉት ከዛ ውጪ አየር ላይ ተንሳፎ መቆየት የሚችለው እስከ 3 ሰዓት ብቻ ነው እዛ የሆነ ቦታ ላይ ያርፋል ማለት ነው ስለዚህ ከፍተኛ የሆነ የኮሮና ቫይረስ የምናገኘው መሬት ምንጣፉ ላይ ወለሉ ላይ ነው ማለት ነው ስለዚህ ምንጣፉ እንደዚህ አይነት የፕላስቲክ ምንጣፍ ከሆነ ቫይረሱን ከ2 እስከ 3 ቀን የማቆየት እድል አለው ከዛ ውጪ ብረቶች ከ2 እስከ 3 ቀን ካርቶኖች እስከ 24 ሰዓት ወረቀቶች ከ2 እስከ 3 ቀን ኮፐር ወይም ደግሞ መዳብ እስከ 4 ሰዓት ይህ ሌላውም ጥናት የሚያመላክተው ተመሳሳይ ተቀራራቢ የሆነ ነገር ነው እንደምታዩት የበር መዝጊያ ኖቦች የቧንቧ መክፈቻ መዝጊያዎች ቫይረሱን ሊሸከሙ የሚችሉ ቦታዎች ወይም ቫይረሱን አኳየር ልናደርግባቸው የምንችላቸው ቦታዎች ናቸው ማለት ነው የዚህን ቫይረስ ስርጭት በምንመለከትበት ጊዜ በአጠቃላይ እስኪ ስለ ወረርሽኝ ባለፈው ሴንቸሪ ወይም ባለፈው ክፍለ ዘመን የተፈጠሩትን ወረርሽኞችና አሁን ያለው ወረርሽኝ ምን የሚያመሳስላቸው ነገር አሉ የሚሉት ነገር እንዴ
መጀመሪያው ነገር ይህ ኮቪድ-19 ወይም ኮሮና ቫይረስ ኖቨል ኮሮና ቫይረስ ፓንደሚክ አዲስ ነገርም ወይም ደግሞ በተአምር የመጣ አይደለም ያው እንደሚመጣ የሚጠበቅ ቫይረስ ነው ያለምን ታሪክ በመናይበት ጊዜ የመጀመሪያው በተለይ በ19ኛው ክፍለ ዘመን ከተከሰቱት ትልቁና የሚታወቀው ያው የስፓኒሽ ፍሉ ወይም በእኛ ሀገር አጠራር የህዳር በሽታ የሚባለው ነው ይህ የህዳር በሽታ እንግዲህ እንደ ወረርሽኝ ሲመጣ ያኔ በአጠቃላይ የዓለምን 1/3 ያህል ህዝብ አጥቅቶ ነበር የሚባልበት ጊዜና ከ40 እስከ 50 ሚሊዮን ህዝብ የገደለ በሽታ ነበር ኢትዮጵያ ለመድረስ ወደ 6 ወር ፈጅቶበታል ወደ በዚህ ወር አካባቢ ነበር ሚያዝያ አካባቢ ነበር አዲስ አበባ ለመጀመሪያ ጊዜ የገባው ከዛ በኋላ ከመጀመሪያዎቹ ታማሚዎች ጃንሆይም የመጀመሪያው ታማሚ ነበሩ ለሁለት ጊዜ ነበር ወረርሽኙ በተደጋጋሚ የተከሰተው ከፍተኛ ደረጃ የደረሰበት በህዳር ወቅት ነበር ማለት ነው በዛን ወቅት 1/5 የሚሆነው የአዲስ አበባ ህዝብ ጨርሶ ነው በሽታው ያለፈው የኮሮና በአጠቃላይ የስፓኒሽን ፍሉ በመናስበት ጊዜ የመጀመሪያው ዓለም ጦርነት ሁለተኛው ዓለም ጦርነት ከገደላቸው ሰዎች በላይ ነው እንገሉ ያለፈው ከዛ ውጪ በመሃል የተከሰቱ እንደዚሁ ወረርሽኞች ነበሩ አብዛኛዎቹ እነዚህ ወረርሽኞች ልክ እንደ ስፓኒሽ ፍሉ ሳይሆን ከ10,000 እስከ 100,000 የሚያህል ሰዎች ገለው አልፈዋል በቅርቡ ከሚሊኒየሙ በኋላ ከተከሰቱት ቅድም ያነሳናቸው ሁለቱ ሳርስ ማርስ እና ሌላው ደግሞ H1N1 ኢንፍሉዌንዛ የምንላቸው የተወሰኑ ሰዎችን አጥፍተዋል ማለት ነው እነዚህ ሁሉ ቫይረሶች እነዚህ ሁሉ ወረርሽኞች በመንመለከትበት ጊዜ ዋላ የተከሰቱበት በቫይረሶች ነው ስለዚህ ቫይረሶቹ በሽታ ለማምጣት ምን ያስፈልጋቸዋል የሚለው ዋናው ነገር ነው ወይም ወረርሽኝ ለማምጣት ምን ያስፈልጋቸዋል የሚለው አንደኛ የቫይረሱ ምን ያህል ይገላል የሚለው ነው ትልቅ ወረርሽኝ ለማምጣት ቫይረሱ የሚገለው ዝቅተኛ የመግደል ዕድሉ ዝቅተኛ መሆን አለበት ይህን ኮሮና ቫይረስን ከኢቦላ ጋር ማስተያየት እንችላለን ኢቦላ በጣም ገዳይ ስለሆነ ያኔ በ2004 የተከሰተ ጊዜ በ2014 የተከሰተ ጊዜ ወደ 11,000 ሰው ብቻ ነው የገደለው ከዛ ውጪ በምን ያህል ጊዜ ከአንዱ ሰው ወደ አንዱ ሰው ይተላለፋል ወይም ይሄ ሪፕሮዳክቲቭ ሬት የምንለው ነው ከፍተኛ የሆነ ሪፕሮዳክቲቭ ከአንድ በላይ ሪፕሮዳክቲቭ ሬት ካለው ቫይረሱ የመስፋፋት እድል ይኖረዋል የመራባት እድሉ ወይም ደግሞ ኢንፌክሽየስ ሬቱ ከአንድ በታች ከሆነ ደግሞ ቫይረሱ እየጠፋ ይመጣል ማለት ነው ከዛ ውጪ አሁን በፊት በተላመድነው ባለን የመከላከያ ኃይላችንስ ምን ያህል ይቋቋመዋል የሚለውና በተለይ ከእንስሳት ጋር ከእንስሳ ወደ ሰው የመተላለፍ እድል ካለው ደግሞ ቫይረሱ ኢፒደሚክ ደረጃ ወይ ወረርሽኝ ደረጃ የመሆን እድሉ ከፍተኛ እየሆነ ይመጣል ማለት ነው ስለዚህ ይሄን ነገር ከኮሮና ቫይረስ ጋር በመናያይዝበት ጊዜ አንደኛ ኮሮና ቫይረስ ለየት የሚያደርገው የመጣው ከእንስሳ ነው ሁለተኛ ሪፕሮዳክቲቭ ሬቱ 2 እና 3 እንደዚሁም ከዛ በላይ ነው በሶስተኛ ደረጃ ደግሞ ብዙም ሳይገድል በትንሽ እየገደለ ብዙ ሰዎችን ኢንፌክት ማድረግ ይችላል ማለት ነው የዚህን ወረርሽኝ አመጣጥ በመናይበት ጊዜ ያው ታህሳስ አካባቢ ቻይና ውስጥ የመጀመሪያዎቹን ኬዞቻቸው ሪፖርት አደረጉ ከዛ በኋላ በየጊዜው እንግዲህ ሁላችንም ያየነው ነገር ታህሳስ አንድ አካባቢ ቻይናዋን የመጀመሪያ ስያሜውን ሰጡት then January 30 WHO has declared global public health emergency the March 11 12ኛ ቀኑ WHO has declared global pandemic in March 13 ለመጀመሪያ ጊዜ ኢትዮጵያ የመጀመሪያውን ኬዝ ሪፖርት አደረገች ማለት ነው ይህ ከሆነ በኋላ እንግዲህ እስከዛሬ ያለውን በመናይበት ጊዜ በአጠቃላይ ቫይረሱ አሁን በተለይም የሚያዝያ ወር ከገባ በኋላ የኢንፌክሽየስ ሬቱ በጣም ከፍተኛ ሆኖ በየቀኑ ከ70 እስከ 80,000 ሰዎችን አፌክት ያደርጋል በየቀኑ ከ5,000 እስከ 6,000 ሰዎችን በዓለም ደረጃ እየገደለ ያለበት ሁኔታ ነው ያለው የትናንትናውን ሪፖርታችን በመናይበት ጊዜ
በዓለም አቀፍ ደረጃ ወደ 210 ሀገሮች ኢንፌክሽኑ ደርሷል። ከ2.5 ሚሊዮን ህዝብ ያህል ደግሞ ኢንፌክሽኑ አለበት። በአጠቃላይ ወረርሽኙ ከጀመረ በዚህ 3 ወራት ውስጥ ወደ 170 ሺህ ህዝብ አልቋል ማለት ነው። ዋናው ነገር ግን እዚህ ላይ ማሳየት የምፈልገው ምንድነው ወረርሽኙ በሚነሳበት ጊዜ የነበረው ቁጥርና በተለይም ደግሞ ከማርች 15 አካባቢ ማርች አጋማሽ ጀምሮ ያለውን ደብሊንግ ሬቱ ነው። ምክንያቱም ወረርሽኙ 250 ሺህ ህዝብ ለመድረስ ወደ 2 ወር ተኩል ነበር የፈጀበት። ከዛ በኋላ ግን ወደ 500 ሺህ ለማደግ የፈጀበት ቀን 1 ሳምንት ነው። ከዛ በኋላ ከ500 ሺህ ወደ 1 ሚሊዮን ለማደግ የፈጀበት ጊዜ አሁንም 1 ሳምንት ብቻ ነው። 1 ሳምንት ብቻ ነው። ከዛ በኋላ 1 ሚሊዮን ወደ 2 ሚሊዮን ለማደግ የፈጀበት ጊዜ አሁንም 1 ሳምንት ነው። ስለዚህ ደብሊንግ ሬቱ ወይም ደግሞ ፕሮፓጌሽን ሬቱ በጣም እየጨመረ አሁን ያለንበት ደረጃ ደርሷል ማለት ነው። በዚህ ወረርሽኝ የተጠቁት እነዚህ በተለይ በዓለም አቀፍ ደረጃ አሜሪካ፣ ስፔን፣ ኢታሊ፣ ፍራንስ በየጊዜው ቁጥሩ እየተቀያየረ ነው የመጣ። በአሁኑ ሰዓት ግን አሜሪካ ከፍተኛውን ደረጃ ደርሳለች። አፍሪካን በምናይበት ጊዜ ወረርሽኙ እየጀመረ ያለበት እንግዲህ አፍሪካ የመጀመሪያው ደቡብ አፍሪካ ሪፖርት ስታደርግ የጃንዋሪ መጨረሻ አካባቢ ነበረ ሪፖርት ያደረገችው። በአሁኑ ሰዓት እነዚህ በተለይ ግብጽ፣ ደቡብ አፍሪካ፣ ሞሮኮ እና አልጄሪያ የአፍሪካን ኬዝ በአጠቃላይ 50% ወይ 50% የሚያህል የያዙት እነሱ ይሆናሉ ማለት ነው። የኢትዮጵያን ኬዝ በምናይበት ጊዜ ያው ደብሊንግ ሬቱ በጣም ስሎው የሆነ ገና መነሻው ላይ እንዳለን የሚያመላክት ነው። እንደምታዩት ማርች 13 ላይ የመጀመሪያው ኬዝ ሪፖርት ተደረገ። አሁን ባለው 5 ሳምንታት ውስጥ ወደ 111 ኬዞች ሪፖርት አድርገናል ማለት ነው። አሁን ትልቁ ነገር ካሁን በኋላ እንዴት ነው ፕሮፓጌት ሊያደርግ የሚችለው የሚለው ነው። ምክንያቱም የሌሎችን ሀገር ወረርሽኝ ግሎባል ቁጥሩን በምናይበት ጊዜ ከአጭር ጊዜ በኋላ የደብሊንግ ሬቱ እየጨመረ ስለሚመጣ ማለት ነው። በአጠቃላይ የበሽታው ኢንኩቤሽን ሬቱ ኢን አቨሬጅ 2 to 14 days ተብሎ ሲታሰብ ቅድም እንዳልነው በሽታው ከአንድ የታመመ በሽተኛ ለስንት ሰው ያስተላልፋል ብለን ስናስብ አንድ በሽተኛ ኢን አቨሬጅ ከ2 እስከ 3 ሰው ያስተላልፋል ወይም ከ2 እስከ 4 ሰው ያስተላልፋል። አንድ ሰው ከ2 እስከ 4 ሰው ያስተላልፋል ተብሎ ነው የሚታሰበው። የኤቪደንሳችን በተለይም ደግሞ ኢንፌክትድ የሆነውን ሰው ቁጥር በዓለም ላይ ለማወቅ አስቸጋሪ ቢሆንም እስካሁን ያው በሽታው ወደ ኢንፌክት ካደረጋቸው ወደ 3% የሚሆኑትን ይገላል ተብሎ ነው የሚታሰበው። መግደሉ ግን በጣም የሚጨምረው እድሜያቸው የጨመሩ ሰዎች ላይ ነው። ከዛ ውጪ 72% of patients which requires ICU treatment had some of those concurrent comorbidities, especially የደም ግፊት፣ የስኳር በሽታ ወይም አስም ወይም ሌሎች የኩላሊት በሽታ ሊኖራቸው ይችላል ማለት ነው። ወደ ምልክቶቹ በምንመጣበት ጊዜ በአጠቃላይ ስለ ምልክቶቹ ስናወሳ አንደኛ የተወሰኑ ሰዎች ምልክት ምንም ሊያሳዩ ይችላሉ ወይም ደግሞ ጉንፋን አይነት ምልክት ይዟቸው ሊያልፍ ይችላል። ከዛ ውጪ ግን እስከ respiratory failure requiring mechanical ventilation, septic shock, multi-organ damage and death ሊያመጣ ይችላል ማለት ነው። the most common symptom ብለን በሁለት ነው የከፈላቸው ምልክቶቹን። አንደኛ the most common symptom፣ ሁለተኛው ደግሞ ያው less common ማለት ነው። ስለዚህ በመጀመሪያው የሚታወቀው ያው it's the cough, the dry cough which progressively will become productive. Then most of the patients manifest with fever, myalgia, dyspnea, lymphopenia, and in general the pneumonia symptoms, coagulation sign and symptoms of pneumonia የሚሉት ናቸው ማለት ነው። In a summary, clinical presentationዎችን ወይም ደግሞ ምልክቶችን በምናይበት ጊዜ the patient can come with fever, the headache, he can have shortness of breath, the pneumonia, and cough, myalgia, and the most critical is that septic shock, and he can have also multi-organ failure.
ኮቪድ ፔሸንቶች ፕራይመሪሊ ኮቪድ የሚያጠቃው ሳምባም ቢሆንም ከዛ በተጨማሪ ግን it can damage also the GI tract, the liver and the kidney, and if we have more than one organ damage, that's we call it multi-organ damage. ጨረሻ እነዚህን ምልክቶችን ይዘን when we think of the patient who is coming to the OPD or ወደ ሴንተራችን የሚመጣ አንደኛ based on this we have to classify it. Classify ስናደርገው በቀዳሚነት በአራት ነገሮች ነው classify የምናደርገው። አንደኛ he can have other mild symptoms. እንግዲህ አብዛኛዎቹ ወደ 40% ወይ 40% የሚሆኑ በሽተኞች ብዙ ምልክቶቻቸው እንደ ጉንፋን አይነት ምልክት ሆኖ የሚያልፍ ወይም ደግሞ ብዙም ከትንሽ ትኩሳቶች ሌላ ምልክት ሳይኖራቸው የሚያልፈው ማለት ነው። ከዛ ውጪ the next is the moderate pneumonia ትንሽ እንደ ሳል ነገር ያላቸው ሳምባቸው የሳምባ ምች ነገር ያላቸው ብለን የምንላቸው ማለት ነው ሌሎቹ 40%ቶች። And the most critical here is the other two classification, that is the severe pneumonia and clinical the critical case የምንላቸው እነዚህ ሁለቱም በድምር ወደ 20% የሚሆኑት ናቸው። Severe pneumonia ስንል when the patient has respiratory distress ወይም ደግሞ በራሱ መተንፈስ ሲሳነው ወይም ደግሞ አየር ሲያጥረው የምንለው ነገር ማለት ነው። When we have critical cases በምንልበት ጊዜ ግን in addition to the severe pneumonia, this patient do have other organ damage, especially it can be the kidney or it can be the GI, it can be the liver. This patient will be categorized as a critical case. When we come to the case definition of for COVID, ይህን ካየን በኋላ እንግዲህ ዋናው ነገር እንዴት ነው አንድን ሰው የምንጠራጠረው ወይም ደግሞ ኮቪድ አለው ብለን ወይም ደግሞ ሊኖርበት ይችላል ብለን የምንገምተው የሚለው ሲመጣ አንደኛ ትኩሳት መኖሩ ነው። ትኩሳት ወይም ትኩሳትና ሌሎች የሪስፓይራቶሪ ሲምፕተምስ ሳል ማስነጠስ ንፍጥ ነገር ማለት ነው። In addition to this, there has to be local transmission መኖሩን ደግሞ ማረጋገጥ ይኖርብናል ማለት ነው። Or the patient has come from area where there is local transmission. በአሁኑ ሰዓት ኮቪድ በመመለከትበት ጊዜ ያው በዓለም አቀፍ ደረጃ 210 አገሮች ሪፖርት ስላደረጉ ከሁሉም ሀገር የመጣ ከማንኛውም ሀገር የመጣ ታካሚ ትኩሳት ካለው ወይም ደግሞ ትኩሳትና ሳል ካለው ሰስፔክትድ ይሆናል ማለት ነው። The other is a person with fever or history of fever and symptom of respiratory tract illness, and those are cough, difficulty in breathing, and in the last 14 days before symptom onset, close contact with a person who is under investigation or confirmed for COVID-19. ምርመራ ላይ ያለ ወይም ደግሞ የተረጋገጠ ኮቪድ ያለበት በሽተኛ ጋር ንክኪ ያለው የሚባል ማለት ነው። And the third is a person with fever or history of fever and symptom of respiratory tract illness, ትኩሳት ያለው ወይም ደግሞ ትኩሳት የነበረው ማለት ነው። cough, difficulty in breathing and requiring hospitalization, and in the absence of alternative diagnosis that fully explains the clinical situation. So based on those signs and symptoms, the clinical definition can be suspected cases or probable or confirmed cases. If we have suspected cases, then the tiebreaker ከዛ ቀጥሎ የሚሆነው ምንድነው? ያ suspected የሆነ ታካሚ የላብራቶሪ ናሙና መውሰድ ማለት ነው። ለኮቪድ-19 ናሙና መውሰድ ማለት ነው። ስለዚህ ለኮቪድ-19 ናሙና ከወሰድን በኋላ will be either it's probable or confirmed case ይሆናል ማለት ነው፣ ወይም ኔጌቲቭ ኬዝ ይሆናል ማለት ነው። ዋናው ነገር እኛም ሀገር ያያየን ያለነው ነገር ምንድነው? ላብራቶሪ ከተላከ በኋላ ሪፖርት የሚሆነው ነገር ሁለት ነገሮች ናቸው። either it's positive or no negative. probably የሚባለው ሪፖርት አይደረግም በአሁኑ ሰዓት። either it has to be positive or negative. ስለዚህ suspected ስንል it's a clinical criteria, and the confirmation is the most important thing is despite the sign and symptoms of the patient, if the sample for COVID-19 is positive, that's a confirmed case of COVID እንለዋለን ማለት ነው። I think
That's all what I have. These are my reference. Thank you. አማራ ማወቀባላለሁ በባህርዳር ዩኒቨርሲቲ ውስጥ ስፔሻሊስት ሐኪምና በአማራ ሐኪሞች ማኅበር የቦርድ አባል ዛሬ እንግዲህ የምናቀርበው ኮቪድ-19 ክሊኒካል ኬዝ ማኔጅመንት ይሆናል። ስለዚህ ማቀርባቸው የመጀመሪያው ወርክአፕ ኦፍ የኮቪድ-19 ፔሸንትስ ክሊኒካል ማኔጅመንት ኦፍ ኮቪድ-19 ፔሸንትስ እና ሰርጀሪ በኮቪድ-19 ወረርሽኝ ጊዜ ምን ሊደረግ ይችላል እንዲሁም አንድ ሰው ሆስፒታል ከገባ በኋላ መቼ ይወጣል ክራይቴሪያዎቹ ምንድናቸው እና ፕሮግኖሲስ በመጨረሻም ፕሪቬንሽን የሚሉትን እናያለን ማለት ነው። The learning objectives will be after this session you will be able to discuss how to work up a patient with COVID-19 and discuss the management of patient with COVID-19 and finally describe the parameters of the for patient discharge. So when we see the patient workup, initially COVID-19 እንግዲህ ስንል ዋና ምርመራው መሰረት ወይም ዲያግኖስ መሰረት የሚያደርገው የሚያሳያቸው ምልክቶች ሲደመር ኮንፈርማተሪ ቴስቶችን እንወስዳለን ማለት ነው። ኮንፈርማተሪ ቴስት ስንል ሪል ታይም ሪቨርስ ትራንስክሪፕቴዝ ፖሊመሬዝ ቼን ሪአክሽንን እንጠቀማለን። ይህን የምንወስደው ወይም ናዞፋረንጂያል ይሆናል ኦር ኦሮፋረንጂያል ስዋብስ ወይም ሁለቱንም በአንድ ልንወስድ እንችላለን። ይህኛው ኔጌቲቭ በሚሆንበት ጊዜ ወይም ደግሞ ሃይ ሰስፔክት ለኮቪድ-19 ሃይ ሰስፔክሽን ኖሮን እነዚህኞቹ ሁለቱ ኔጌቲቭ ከሆኑ ሎወር ሬስፒራቶሪ ትራክት ስፔሲመን ልንወስድ እንችላለን። እነዚህም ስፑተም ወይም ብሮንኮአልቬኦላር ላቬጅ የሚባለው በተለይ ክሪቲካል ፔሸንቶች ማሽን ላይ ያሉ ከሆነ ባል ወይም ብሮንኮአልቬኦላር ላቬጅ የምንለውን መውሰድ ይጠቅመናል ማለት ነው። አንድ ጥናት እንግዲህ እንደሚያሳየን ፒሲአር ቴስቱ ምን ያህል ፖዚቲቭ ነው የሚለውን ስናይ ብሮንኮአልቬኦላር ላቬጅን ስንወስድ ከተሰሩት 14ቱ ፖዚቲቭ ናቸው 93% ማለት ነው። ስፑተም ስንወስድ ከተሰሩት 104 ሳምፕሎች 75ቱ ፖዚቲቭ ነበሩ። ፐርሰንቴጁንም ፖዚቲቭ ሬቱን ወደ 72 ከፍ ያደርጋል። ናዛል ስዋብ ስንወስድ ከ8ቱ 5 ወደ 63%፣ ፋረንጂያል ስዋብ ስንወስድ ከ398 ሳምፕል 126ቱ ወይም ደግሞ 32ቱ ፖዚቲቭ ይሆናሉ ማለት ነው። ስለዚህ ይሄኛው እንግዲህ አንድ ጥናት ላይ ወደ 1000 ምናምን የሚሆኑ ሳምፕሎች ተወስዶ የተሰራ ጥናት ነው ማለት ነው። ሌላው ከኮንፈርማተሪ ፒሲአር ቴስት በተጨማሪ አንቲቦዲ ቴስት በተለይ በአሁኑ ሰዓት ኤፍዲኤ አፕሩቭ ያደረጋቸው አይጂኤም አይጂጂ ምንላቸው ቴስቶች ይኖራሉ። እነዚህ በዋነኝነት ለሰርቪላንስ ኮሚኒቲ ውስጥ ምን ያህል ኢንፌክሽን ነበር ወይም አለ የሚለውን ለማወቅ በተለይ እንደኛ አይነት አገር ያንኛው በጣም ውድ ነው፣ የሰው ኃይል ይፈልጋል፣ ቦታ ይፈልጋል። ይሄኛው ግን ብዙ የሰው ኃይልና ቦታ አይፈልግም። ስለዚህ በቀላሉ ኮሚኒቲ ውስጥ ወይ ማህበረሰቡ ምን ያህል ተሰራጭቷል የሚለው ለማወቅ ይጠቅማል። አንዳንዴ ደግሞ ፒሲአር ኔጌቲቭ በሆነበት ሰዓትና ክሊኒካል ፊቸሮቹ በትክክል ከሄዱ ይሄን ልንጠቀም እንችላለን ኮንፈርማተሪ ማለት ነው። ሌሎች ተጨማሪ ቴስቶች ሲቢሲ ኮምፕሊት ብለድ ካውንት የምንለው ነው። ብዙ ጊዜ በ80% ውስጥ ሊምፎፔኒያ ወይም ደግሞ ሊምፎሳይት ካውንቱ ሲግኒፊካንትሊ የሚቀንስበት አጋጣሚ አለ። ሬሽዮን ኤንሲ ቱ አብሶሉት ኒውትሮፊል ካውንት ቱ አብሶሉት ሊምፎሳይት ካውንት ሬሽዮን ስንወስድ ግሬተር ዛን 3.5 ከሆነ ፕሮግኖሲሱን ፑር ይሆናል ማለት ነው። ዛዘር ኦርጋን ፋንክሽን ቴስት ኢዝ ማንዳቶሪ። ያው ክሪቲካል ፔሸንቶች መልቲ ኦርጋን ፌለር ሊኖራቸውን ተብሎ ስለሚታሰብ ቀድሞ መሰራቱ ጥሩ ነው። ወይም ደግሞ ኮሞርቢዲቲው አውትካሙን አፌክት ስለሚያደርገው ኦርጋን ፋንክሽን ቴስት፣ ሊቨር ፋንክሽን ቴስት፣ ሬናል ፋንክሽን ቴስት ኮምፕሊትሊ ፍሮም አት አድሚሽን ቢኖር ይመረጣል ወይም መኖር አለበት። ሌላው ሴሮሎጂ ቴስት ነው። ቫይራል ማርከርስ ኮሞርቢዲቲ ጋር አብሮ ሊሄድ ስለሚችል የክሮኒክ ሊቨር ዲዚዝ እሱም መስራቱ፣ ኤሌክትሮላይት ቪዲአርኤል መስራቱ ይጠቅመናል ማለት ነው። አኪዩት ፌዝ ሪአክታንት ፕሮቲን የምንላቸው እንደ ሲ ሪአክቲቭ ፕሮቲንስ፣ ኤኤስአር፣ ፕሮካልሲቶኒን እነዚህን ደግሞ መስራት
አስፈላጊ ናቸው በተለይ ሲአርኤስአር በማንኛውም ሴታፕ ላይ አቬሌብል ስለሆነ ማንኛውም ፔሸንት ሊኖረው ይገባል ማለት ነው ፕሮካልሲቶኒን እኛ ሀገር ውስጥ አቬሌብል አይደለም ካለ ግን ባክቴሪያል ኢንፌክሽን ነው ወይስ ቫይራል ኢንፌክሽን ነው ሊኖር የሚለውን ይነግረናል ኖርማል ከሆነ ባክቴሪያል ኢንፌክሽን የመሆን እድሉ በጣም ዝቅተኛ ነው ራዘር ቫይራል ኢንፌክሽን ሊሆን ይችላል ማለት ነው ኢንሲቪር ኢንሴፕሲስ ዲቨሎፕ ሲያደርጉ ብለድ ካልቸር ዩሪን ካልቸርም ማሰራት ጠቃሚ ነው ሌላው ሳይቶካይንስ is not available in our setup but different cytokines ዲተርሚን ይደረጉ ይመከራል ምክንያቱም ይሄኛው በሽታ ዋናው ሲቪር ከሚያደርገው ውስጥ ሳይቶካይን ስቶርም የምንላቸው በብዛት ሳይቶካይኖች ስለሚለቀቁ ነው ስለዚህ ሳይቶካይኖች በዌስተርንስ እና ኤዥያን ካንትሪ ዲተርሚን ያደርጋሉ አውትካምም ዲተርሚን ያደርጋሉ እነሱ አሉ ሌላው ሜታቦሊክ ፓናልስ ሊፒድ ፕሮፋይል እንደ ኢንዲኬሽኑ ልናሰራ እንችላለን ኢኬጂ ለማንኛውም በተለይ ክሎሮኪን ለሚወስድ ፔሸንት ሁሉም ሰው ኢኬጂ እንዲኖረው ይመከራል ሌሎች እንደ ኢኮካርዲዮግራፊ እና ሌሎች ምርመራዎችን እንዳስፈላጊነቱ ያየ ይሰራል ማለት ነው the other recommended investigation workup for the patient with covid chest imaging it has a great importance for the diagnosis of covid-19 chest x-ray usually bilateral infiltrates ያሳያሉ ተብሎ ይታሰባል consolidation commonly bilateral እና lower zone distribution ይኖራቸዋል chest x-ray ስንል ብዙ ጊዜ ሞባይል chest x-ray ቢሆን ይመከራል በተለይ critical patient ከሆኑ repeatedly chest x-ray every 2 to 3 days ልናነሳ ስለምንችል mobile x-ray is recommended especially in the critical management setup ማለት ነው the other is chest CT shows in 60% normal ሊሆን ይችላል initially lately ግን majority will develop multifocal patchy shadows or ground glass opacity especially prognosis ሊነግረን ይችላል follow up ሊያገለግል ይችላል the other which is not available in a remote area point of care ultrasound ነው ይሄ ማንኛውም lung opacity pleural effusion መኖሩን ይነግረናል ግን ምናልባት ከአዲስ ውጭ ላይኖር ይችላል ማለት ነው ሴታፕ የሚፈቅድ ከሆነ we can use point of care ultrasound and it is recommended ወደ ማኔጅመንቱ ስንመጣ the first is setup እንግዲህ እንደ ማንኛውም በሽታ እንደ በተለመደው እንትን ሪኮመንድ አይደረግም በተለመደው ሴታፕ ስለዚህ የክሪቲካል ኬዝ ለብቻ ሲቪር ኬዝ ለብቻ የስታፍ መውጫ መግቢያ ለብቻ ትራያጂንግ እና ማይልድ ሞደሬት ኬዝ እነሱንም ለብቻ እንዲሆን ይመከራል ማለት ነው ሶ ስታፎች የሚገቡበት ወይም ማንኛውም ሰራተኛ የሚገባበት እና የሚወጣበት ሁለት የተለያየ አቅጣጫ ይኖራል ማለት ነው ሶስተኛ አቅጣጫ ደግሞ ታካሚዎች የሚገቡበትና የሚወጡበት መኖር አለበት ከመሃል ላብራቶሪና የፋርማሲ አገልግሎት መኖር አለበት እንደገና ሩሞቹ ኔጌቲቭ ኤር ፕሬሸር ሊኖራቸው ይመከራል ይሄ ምናልባት ለኛ ሀገር ዲፊካልት ሊሆን ይችላል but we have to try to the standards general principles identify and support critical patient at triage apply strict infection prevention control measures when managing a patient specimen for detecting covid-19 should be sent as soon as possible closely monitor patients identify underlying comorbidities because that affects the outcome of the patient drug interaction adverse effect of drugs and drug allergy should be monitored and finally as human beings we have to treat with respect and dignity የሰው ልጅ ነውና ማክበር በክብር በመንከባከብ ማከም ይተበከብናል አብዛኛውን ጊዜ የተለመደው ፊዚካል ኢልነስ ወይም የታመመውን ብቻ መድኃኒት መስጠት ብቻ ሊሆን ይችላል ግን የሰው ልጅ ሜንታል ሶሻል እና ፊዚካል ኢልነስ ይዞ ነው የሚመጣው ስለዚህ ሶሻል ኢልነሱን ሜንታል ኢልነሱን አብረን አድሬስ ማድረግ አለብን ማለት ነው ሌላው ትሮምቦ ፕሮፊላክሲስ ነው ይሄን ስናይ በተለይ አሁን ሪሰንትሊ የሚወጡ ጥናቶችን ስናያቸው ኮቪድ-19 አብዛኛው የሚሞቱት በተለይ ሲቪር ክሪቲካል ሲደርሱ ትሮምቦሲስ ይኖራቸዋል እና ለማንኛውም ክሪቲካል ፔሸንቶች ቴራፒውቲክ የሆነ ዶዝ ያስፈልጋል ይላል አትሊስት ግን ማንኛውም አድሚት የሆነ ፔሸንት ፕሮፊላክሲስ ላይ መቀመጥ አለበት ሄፓሪን available ነው እኛ ጋር unfractionated heparin is available so we can use this one but mind you that when the patient became critical PE is likely
so that anticoagulation is highly recommended. ሌላው gastrointestinal prophylaxis ነው especially septic shock patients on mechanical ventilator ያሉ patients they will be benefited from GI prophylaxis, so we can use PPI for GI bleeding. The other is the most important part also nutritional therapy. በማንኛውም ሕክምና ላይ ኒውትሪሽን ላይ በጣም ፎከስድ መሆን አለብን። ምክንያቱም አንደኛ ኢሚዩኒቲውን በመጨመር ጃይ ኢንቴግሪቲውን በመጨመር ጃይ ማይክሮባዮሎጂውን በማስተካከል እንደ ኒውትራል ኢንትራል ኒውትሪሽን ያለ ጠቃሚ ነገር የለምና በ24 ሰዓት እስከ 48 ሰዓት በገቡ ውስጥ ኒውትሪሽኑን መጀመር አለበት፣ መስተካከል አለበት። እንደማንኛውም ሎካሊ ማዘጋጀት እንችላለን። አንድ ሞምባይ ፎርሙላ ምንላቸው አላውን ክሪቲካሊ ፔሸንት ለሆኑ ሰዎች የምንጠቀመው ከሙዝ ከወተት ከእንቁላል የሚዘጋጅ ነው። ስለዚህ ይሄን አዘጋጅተን ሎካሊ ያሉ ዳይቲሻንም ኒውትሪሽኒስትም ማግዘውን ይሄ ኒውትሪሽን ላይ በጣም ፎከስ ሆነን መስራት አለብን። አውትካማቸውን ሲግኒፊካንትሊ ስለሚጨምረው ዛዘሪስ ሳይኮሶሻል ቴራፒ ነው። እንግዲህ እንደምናየው ኮቪድ-19 ዓለምን በሙሉ ያጠለቀ ነው። እንዲሁም ደግሞ የተጠረጠሩ ሰዎችም የተያዙ ሰዎችም ከፍተኛ የሆነ የስነ ልቦና ጫና እያደረባቸው ይገኛል። ስለዚህ ይህን ጫና ለመታደግ ሳይኮሶሻል ቴራፒ ያስፈልጋቸዋል፣ ታፖርት ያስፈልጋቸዋል። አውትካማቸውንም እንደዚሁ አፌክት ያደርገዋል ማለት ነው። ዛዘር ስፔሲፊክ ቴራፒ ነው። ስፔሲፊክ ቴራፒውን ስናይ there is no proven antiviral or vaccine so far። ስለዚህ በዋነኝነት ድጋፍ ይሆናል ማለት ነው። ክሎሮኪን እና አዝትሮማይሲን which is commonly used in our country, especially moderate to severe infection, mild cases in older patients or with underlying disease ልንጠቀም እንችላለን። ይሄ የኛ ጋይድላይን የ2020 ሪኮመንድ የሚያደርገው ነው ማለት ነው። እንግዲህ ኤቪደንስስ በወጡ ቁጥር ሊቀያየር ይችላል። ስለዚህ ፕሮግሬሲቭ የሆነ ጥናትና ክትትል ያስፈልገዋል። ለጊዜው ግን ጋይድላይናችን እንደዚህ ሪኮመንድ ያደርጋል ማለት ነው። ሶ ዶዙን ስናይ for adult chloroquine 1000 mg, then 500 mg after 12 hours, then 500 mg BID for 5 days, and azithromycin 500 mg PO daily for 3 days recommended ይደረጋል adult። ለፔዲያትሪክስ ዶዝ ደግሞ 30 mg per kg 800 mg maximum followed by 6.5 mg per kg maximum 400 mg PO in 6 to 8 hours after the initial dose on day 1, then 6.5 mg per kg PO as single dose on day 2 and on day 3 is recommended. So duration can be extended up to 10 days in different case scenarios, but upon extension the risk benefit should be analyzed and should be decided. So when we see mild upper respiratory tract infection management, maintain standard infection prevention control procedures, minimize contact and wear surgical mask. So we have to give mask for all suspected patients at pre-triage level. Antipyretics and analgesic, keep well hydrated but not to take too much. Monitor patient closely and look out for worsening of their symptoms. አንቲፓይሬቲክስን ስንመለከት አዳልት ከሆነ ፓራስታሞል 1 ግራም every 6 hours ልንጠቀም እንችላለን። በት ከ4 ግራም በላይ መብለጥ የለበትም በ24 ሰዓት ውስጥ። እንደ አናልጄዚያ የህመም ማስታገሻ ደግሞ ስንፈልግ ትራማዶል 50 to 100 mg PO or IV every 4 to 6 hours ልንጠቀም እንችላለን። ፔዲያትሪክስ ዶዝ ፓራስታሞል 50 mg per kg PO suppository every 6 to 8 hours, but still controversial ነው ibuprofen እና aspirin but recommended not to use. ስለዚህ እነዚህም እንትኖች ለኮቪድ-19 ባንጠቀም ይመከራል። የኛም ናሽናል ጋይድላይኑ በዛ መልክ ያዛል ማለት ነው። mild to moderate pneumonia develop ካደረጉ we use amoxicillin 500 PO TID ወይም ደግሞ amoxicillin clavulanate 1 gram PO BID or 625 mg PO TID for 7 days with azithromycin 500 mg PO daily for 3 days ልንጠቀም እንችላለን ማለት ነው። ወይም መጠቀም አለብን ለኒሞኒያ። ፔዲያትሪክስ ከሆነ azithromycin 10 mg per kg per day and amoxicillin clavulanic acid 25 to 45 mg per kg every 24 hours or every 12 hours for 10 days
መጠቀም አለብን ማለት ነው if it is severe እንግዲህ ሲቪር ኒሞኒያ ዲቨሎፕ ካደረጉ ሲቪር ሆነ ማለት ያው ኒሞኒያ ነው ዋናው ስለዚህ ሲቪር ኒሞኒያ ዲቨሎፕ ሲያደርጉ በዋነኝነት we have to focus on oxygen therapy so oxygen supplementation with target greater than 90% ለወጣቶችና ለሸምገል ላሉት ለፕሬግናንት ማዘር child and patient with shock the target is greater than 92 to 94% oxygen therapy is mandatory ስለዚህ ኦክሲጅን ላይ በጣም ፎከስድ ማድረግ አለብን አሁን ወደ ሜካኒካል ቬንቲሌተር ከመድረሳችን በፊት ኢንትራናዛል ኦክሲጅን የምንለው አለ ፌስ ማስክ ኦክሲጅን ሃይ ፍሎ ናዛል ኦክሲጅን የምንላቸው አሉ እነዚህን በተቻለ መጠን ኤግዞስቲቭሊ መጠቀም አለብን ምክንያቱም ውጤቶች አሁን ጥናቶች እንደሚያሳዩት አብዛኛው ፔሸንት በእነዚህ የመዳን አቅሙ በጣም ከፍተኛ ነው በዚህ ኦክሲጅን ቴራፒ ማሽን ላይ ከመድረሳችን በፊት በተቻለ መጠን ወደ ማሽን የመሄድ ድላችን መቀነስ አለብን ነው የሚለው አብዛኛው ጥናቶች ይሄ ደግሞ ለኛ ሀገር እንዳጋጣሚ የምንወስደው ብዙ ማሽን በሌለበት ሴታፕ እነዛኞችን የመጠቀም ድላችን አውትካውን የሚጨምረው ከሆነ we have to focus to use this alternative oxygen therapy ማለት ነው ዛዘር ማንዳቶሪ አይቪ ፍሉድ ነው ግን አይቪ ፍሉድ ስንጠቀም ሁሌም ፍሉድ ኦቨርሎድ እንዳይኖር መጠንቀቅ አለብን ምክንያቱም ሪስፓራቶሪ ፌለሩን ወርስን ስለሚያደርገው ማለት ነው so in case of severe pneumonia በእኛ ሴታፕ ያው ፔሸንቱ ከቤቱ ነው የሚመጣው ብለን እናስባለን ስለዚህ ሴፍትራክዞን 1 ግራም አይቪአይዲ እና አዝትሮማይሲን መጀመር አለበት ነው ግን ታካሚው ከዚህ በፊት ሆስፒታል የቆየ ከሆነ ወይም ኢምኖ ኮምፕሮማይዝድ ከሆነ ወይም የሚያደርጉ መድኃኒቶችን እየወሰደ ከነበረ ከዚህ በፊት ደግሞ የሳምባ ችግር ያለበት ከሆነ ሴፍታዚድም ወይም ሴፊፒም 2 ግራም አይቪአይዲ እና ቫንኮማይሲን እንዲወስድ ይመከራል ማለት ነው በዚህ ለውጥ ከሌለ ሚሮፔኒየም አሁን ባህርዳርም አቬሌብል ነው ተላልዩ ትልልቅ ከተሞች አቬሌብል ነው ስለዚህ ሚሮፔኒየም ዊዝ ቫንኮማይሲን መጠቀም ይሄም ሆኖ አንዳንዴ ለውጥ ላይ ኖር ይችላል ስለዚህ አንቲፈንጋል ማሰብ ግድ ይለናል እዚህ ላይ አንቲፈንጋል የምናስበው ምክንያት አንደኛ ቫይራል ኢንፌክሽን ነው ቫይራል ኢንፌክሽን ከሆነ ደግሞ the chance of immunosuppression is high and the other is steroid ልንጠቀም እንችላለን በተለይ ሴፕቲክ ሾክ ላይ ይሄም immunosuppression ስለሚያባብሰው በዚህ ጊዜ ፈንጋል ኢንፌክሽን ሊጨምር ስለሚችል አንቲፈንጋል መጨመር አለበት ማለት ነው after meropenem use when the patient improves ወደ PO antibiotics መቀየር እንችላለን ማለት ነው for severe pneumonia in pediatrics the dose is ceftriaxone 75 to 100 mg per kg 12 hourly plus azithromycin 10 mg per kg for 1 day then 5 mg per kg per day for the rest of 7 to 10 days no add vancomycin ምን ከሆነ ከዚህ በፊት ሆስፒታል አድሚትድ የሆነ ከነበረ ወይም ከዚህ በፊት ፒው አንቲባዮቲክስ ከወሰደ ወይም ደግሞ ከዚህ በፊት የሳምባ ችግር ከነበረው ኦክሲጅን vancomycin መጨመር አለበት ማለት ነው if the hypoxia persist despite high flow oxygen ያ ማለት ከ2 ሊትር per minute በላይ እየወሰደ hypoxia persist ካደረገ we have to use CPAP with 5 cm water ማለት ነው ሌላው ዋናው ነገር ኮቪድን ስናስብ respiratory failure ነው ስለዚህ respiratory failure management ቅድም እንዳልነው we have to focus on oxygen management ከአንቲባዮቲክስ በተጨማሪ oxygen management this oxygen management face mask ሊሆን ይችላል with reservoir high flow oxygen for 2 hours non-invasive ventilation የምንላቸው ልንጠቀም እንችላለን በብል CPAP for pediatrics ልንጠቀም እንችላለን እዚህ ላይ በጣም ኮንሰንትሬት አድርገን ፎከስድ አድርገን መስራት አለብን ማለት ነው so 2 hours high flow nasal oxygen የምንጠቀመው ፔሸንቱ ኮንሺየስ ከሆነ ሄሞዳይናሚካሊ ስቴብል ከሆነ ኮኦፐሬቲቭ and without comorbidity ከሆነ ለ2 ሰዓት እናየዋለን ለ2 ሰዓት ለውጥ ካለ እንቀጥላለን ለውጥ ከሌለ ግን ወደ ኢንቫሲቭ ቬንቲሌሽን እንቀጥላለን ማለት ነው ሜካኒካል ቬንቲሌተር እንፈልጋለን ይሄኔ ሲሆን ሜካኒካል ቬንቲሌተር ሴቲንጉ ሞኒተሪንግ ኬሪንግ ስፖንታኒየስ ብሪዚንግ ትሪያል ዊኒንግ እና ኮምፕሊኬሽን የሚሉትን በሙሉ ጥንቅቅ አድርገን ማወቅና ፕራክቲስ ማድረግ ይተበቀብናል ማለት ነው the other is septic shock there are 6 sepsis bundle የሚባሉ አሉት within 1 hour መጀመር ያለብን appropriate fluid management ነው isotonic solution preferably ringer lactate or NS ወይም ደግሞ ringer lactate ከNS ጋር ያቀያየር ልንጠቀም እንችላለን ለአዳልት 30 ml per kg in the first 3 hours
in pediatrics 40 to 60 ml per kg ልንሰጥ እንችላለን then subsequently follow እናደርጋለን oxygen delivery the other broad spectrum IV antibiotics should be started as soon as possible sending specimen for culture and sensitivity ከነዚህ ካልቸር እንግዲህ ትልቅ ከተሞች ላይ ሊቻል ይችላል በተለይ አሁን እኛ ያለንበት ባህር ዳር ላይ PHI እንጠቀማለን ሌሎችም እንደዚህ ሪጂናል ላቡን ሊጠቀሙ ይችላሉ ከዛው ያሉት ግን is difficult lactate levelም if possible ግን እኛ ጋር የለም that's the most important is urine output monitoring hourly urine output monitor መደረግ አለበት ለአዳልት 0.5 ml per kg per hour ለህፃናት ደግሞ 1 ml per kg per hour these are the target ከሁሉም በላይ ታርጌታችን መተናን የሚነግረን urine output ነው urine output adequate ከሆነ we can proceed with resuscitation ማለት ነው so further fluid administration depend on the response so watch for the targets ታርጌታችን resuscitate ስናደርግ mean arterial pressure ከ65 በላይ መሆን አለበት ወይም ደግሞ age appropriate target for children መኖር አለበት urine output 0.5 ml per kg per hour for adults and 1 ml per kg per hour in children improvement of skin mottling capillary refill level of consciousness እናያለን still እነዚህ subjective ናቸው ግን ሁለቱን mean arterial pressure እና urine outputን ፎከስ አድርገን ሞኒተር ማድረግ እንችላለን in our setup ማለት ነው if target perfusion is not achieved or hemodynamic response is poor within 1 hour vasopressor መጨመር አለበት vasopressor እንግዲህ ለአዳልት የምንጠቀመው preferred የሚደረገው ኖርፕሪፍሪን ነው available ላይሆን ይችላል እሱ ኢፕኒፍሪን ሰከንድ ላይ እንጠቀማለን እሱም ከሌለ ዶፓሚንን እንጠቀማለን ማለት ነው for children the first line is epinephrine now but dopamine can also be used if the infection is there if there is abscess or necrotized tissue it should be surgically drained ምክንያቱም አንቲባዮቲክስ ፔኔትሬት አድርጎ ላይገባ ስለሚችል ኢንፌክሽኑን በቀላሉ ኮንትሮል ላናረገው ስለምንችል it should be drained ማለት ነው transfusion hemoglobin 7 mg per del ከሆነ in adult ወይም ደግሞ less than 10 mg per deciliter in pediatrics እና septic shock ከሆነ blood transfusion packed RBC ማለት ነው is recommended ይህም ሆኖ ግን ቢፒያቸው የማይስተካከል ከሆነ will go to hydrocortisone maximum 100 mg statin ሰጥና maximum then 50 mg QID until for 7 days ወይም ደግሞ vasoactive infusionን እስከሚያቆም 12 hours later ማለት ነው ልንጠቀም እንችላለን የትኛውን ቀድሞ ከመጣ አንዱን ልንጠቀም እንችላለን ማለት ነው and for pediatrics if there is refractory shock we should give steroid so the other issue is what is the role of steroid in COVID-19 infection generally steroid is not recommended for viral infection ምክንያቱም አንደኛ አባብሰዋል ተብሎ ነው የሚታሰበው ሁለተኛ ኢሚዩኒቲያችን በራሱ ያወርደዋል ተብሎ ይታሰባል ስለዚህ generally not recommended but different case reports እና expert opinion እንግዲህ ይተከማሉ especially China እና Spain Italy እና they are using in different scenarios so in Chinese handbook clearly stated የሆነው persistently febrile ከሆነ greater than 39 degrees centigrade cytokine level interleukin 6 greater than 6 lung pathology progression rapid ከሆነ ለምሳሌ 50% within 24 to 48 hours involve የሚያደርግ ከሆነ ወይም ደግሞ በአንዴ ከ30% በላይ involve ካደረገ severe critical case ከሆነ steroid እንዲጠቀሙ handbook ላይ state ያደርጋሉ ግን overall don't use steroid ነው the other convalescent plasma therapy still ይሄም ኢንቨስቲጌሽን ላይ ያለ ቴራፒ ነው especially severe critically ill ለሆኑ ፔሸንቶች immunity suppression state ውስጥ ላሉ ፔሸንቶች rapid disease progression in the lung ላለባቸው ሰዎች they are trying እንግዲህ አንዳንድ ጥናቶች ጥሩ የሚያሳዩት አሉ አዛኛው ግን statistically significant የሆነ benefit አያሳይም just ይሄም አሁን ጥናት ላይ ያለ እንትነሚያ ሌሎቹ other investigational therapy ስናይ remdesivir እንግዲህ ለኢቦላ የተዘጋጀ መድኃኒት ነው አሁን ለኮቪድ-19 እየተጠቀሙበት ነው የተሻለ ለውጥ ያሳየ ነው still እነዚህ ሊስትድ የተደረጉ መድኃኒቶች they are under random controlled trial surgery in the era of COVID-19 elective surgery as much as possible should be cancelled because it consumes facility and equipment it increases
hospital-based transmission and community-based transmission. And if the patient has fever or upper respiratory infection, COVID-19 should be ruled out before surgery. In case of emergency surgery, maximum care should be taken to protect the team and the patient. Dedicated separate operation theater and patient isolation room መኖር አለበት። ከተቻለ ሙሉ በሙሉ ለኮቪድ-19 ብቻ የተዘጋጀ የሰርጀሪ አወር እና ስታፍ ማሽን ሪኮመንድድ ይደረጋል ማለት ነው። Surgeons በተቻለ መጠን should not be in operating theater for intubation unless concurrent management of bleeding requires their presence. When you see the infrastructure, it should be easy, accessible, and it should be near to the ICU. 5 rooms recommended ይደረጋል. It can be customized to our setup. Should be clearly labeled and have separate access to the OR. Negative pressure room recommended ይደረጋል. Minimize the number of people in the OR. And normal OR setup ሳይሆን መቀነስ አለብን የተቻለውን ያህል። Checklist to be used in the operation room for procedure and PPE use is mandatory. Perform rapid sequence induction. High quality heat and moisture exchange filter rated to remove at least 99.97% of airborne particles with 0.3 micron or greater. Placed on expiratory limb of the circuit. Placed between the endotracheal tube and the reservoir bag during transfers. እነዚህ ያው በተለይ አነስቴዚዮሎጂስቶች እና አነስቴዚስቶች ያግዙናል ማለት ነው ይሄን በማስተካከል። The other most important part is the operation room should not be cleaned for 1 hour after the completion of surgery. ስለዚህ ጽዳት እንደተለመደው ሰርጀሪው እንዳለቀ ገብቶ ማጽዳት ሳይሆን አንድ ሰዓት ጠብቀው እንዲገቡና እንዲያጸዱት ይመከራል ማለት ነው። ወደ እነሱ ኢንፌክሽን ፕሪቬንሽኑን ለመቀነስ ማለት ነው። ትራንስፖርቴሽን እንደማንኛውም የፔሸንት ሲወጣ should wear the mask. Full PPE is mandatory in the operation room, and gas flow is turned off and tracheal tube clamped with forceps during switching of ventilators. During transfer, the route should be free of attendants. የሚሄድበትም ፍሪ መሆን አለበት ማለት ነው። እና በተቻለ መጠን all surgery should be performed in quick and efficient manner. ላፓራስኮፒ ይመረጣል ከኦፕን ይልቅ። strict hemostasis, liberal use of suction, electrocautery at low setting, low pneumoperitoneum pressure levels is recommended. Avoid harmonic and ultrasound dissection if possible. When we see the prognosis and recovery, just if it depends on the patient's clinical status. If they are mild, then the prognosis is very good. Majority will recover. Moderate, majority will recover. But if they are severe and critical, especially if they are requiring machine, majority will die, and minority or some of the cases will improve. So we have to focus on oxygen therapy, especially in the moderate to severe cases, to improve our patient recovery. Prognosis ስናይ ያው pre-existing condition affect ያደርጋቸዋል። cardiovascular disease ነው 13.2% comorbidity አለው። ቀጥሎ ዲያቤቲስ ነው፣ chronic respiratory disease ይመጣል፣ hypertension, cancer. So these are the cases that affect our patient's outcome ማለት ነው። So when we see the discharge criteria, አስተኛን ገባ ሆስፒታል ቆየ፣ ስለዚህ መቼ ዲስቻርጅ እንበለው ስንል የመጀመሪያው ምልክቶቹ ከጠፉ እና በደንብ መመገብ ከቻለ የሙቀቱ ከተስተካከለና ለ3 ቀን ፊቨር ፍሪ ከሆነ ምንም አይነት የሙቀት መከላከያ ወይም አንቲባዮቲክ ሳይጠቀም ማለት ነው። ቼስት ኤክስሬይ ላይ ፕሬፈሬብሊ ደግሞ ቼስት ሲቲ ስካን ቢሆን ይመረጣል። ኢምፕሩቭድ ካደረገ እና ሁለት ተከታታይ በ24 ሰዓት ውስጥ በ24 ሰዓት ጋፕ ያላቸው ሁለት ተከታታይ ምርመራዎች ኔጌቲቭ ከሆኑ መውጣት ይችላል ማለት ነው። ከወጣ በኋላ ወይም ደግሞ if the laboratory test is not available or significantly delay የሚያደርግብን ከሆነ ለውሳኔ patient can remain infectious for 2 weeks after symptoms have improved, thus maintain isolation and IPC. So available በማይሆን ጊዜ ምንድነው የምናደርገው? ክሊኒካሊ ኢምፕሩቭድ ካደረገ ቼስት ኤክስሬይ ኢምፕሩቭ ካደረገ ዲስቻርጅ እንለዋለን። ዲስቻርጅ ካደረግን በኋላ ግን ምንድነው ለ2 ሳምንት ቅድም መጀመሪያ ላይ እንዳየነው ቫይራል ሼዲንጉ ሲቪር ኬዝ ላይ እስከ 3 እስከ 6 ሳምንት ሊቆይ ስለሚችል ለ2 ሳምንት አይዞሌት መደረግ አለበት። ቀጥታ ወደ ቤተሰብ ወይም ወደ ኮሚኒቲ መቀላቀል
የለበትም ማለት ነው so the most important part discharge እንደተባሉ ወደ ኮሚኒቲ መከላከል የለባቸውም ነው discharge for contact cases for contacts with confirmed COVID-19 case has to be followed for 14 days ምንም ምልክት ከሌለ ሁለት ሳምፕል ይሰራላቸውና ኔጌቲቭ ከሆነ ዲስቻርጅ ይደረጋሉ እነዚህ ፖዚቲቭ ሆኑት ናቸው if symptoms developed within 14 days እንደማንኛውም ዲዚዝ ሲቪሪቲያቸው ታይቶ ወደ ሆስፒታል ይገባሉ ማለት ነው so the most important point is prevention ስናይ ያው አሁን እየተደረገ ያለው ሶሻል ዲስታንሲንግ ወይም ደግሞ ፊዚካል ዲስታንሲንግ ፕሮሞት እየተደረገ ያለው እሱ ነው እሱ መተግበር ግዴታ ይሆንብናል በተለይ መከላከል ላይ ፎከስ አድርገን መስራት አለብን ማለት ነው በእኛ ባስገዳጅ አዋጅ አሁን ከአራት ሰው በላይ አንድ ላይ መኖር የለበትም ነው በማከል 6 feet or 2 meters ዲፈረንስ መኖር አለበት ትራቭሎች አላስፈላጊ ሱቅ መሄድ አላስፈላጊ ይሄ ማህበረሰባዊ ግንኙነቶች እንደዚህ ሰርግ የተለያዩ ድግስ ነገሮችን ማቆም አለብን በዚህ ሰዓት ማለት ነው ይህን ካደረግን በተለይ ቀድመን ካደረግ ሲግኒፊካንትሊ ኮንትሮል እናደርጋለን እንደውም ምንም አይነት ችግር ሳይፈጠር ከተደረገ ይሄ እስከ 90% የመከላከል አቅም አለ ተብሎ ይታሰባል ከሆነ በኋላ ደግሞ እንትን ካል ሲግኒፊካንትሊ ካርቦን እንደምታዩት ታች ያወርደዋል ማለት ነው ስለዚህ ሲግኒፊካንት የሆነ ሶሻል ዲስታንሲንግ መጠቀም ግድ ይለናል ምክንያቱም there is no pure vaccine pure targeted therapy ማለት ነው if you have fever or cough you should stay at home regardless of your travel or contact history አንደኛው ግን we have to report ወሽ ያው እጃችን በተከታታይ እንደሚባለው ለ20 ሰከንድ በሳሙና መታጠብ አለብን ሲያስለን በክርናችን መሸፈን አለብን አፍንጫችን አይናችን እና አፋችን መንካከት የለብንም ሳንታጠብ ስለዚህ አቮይድ ቲዞን የሚባሉት መንካት የለብንም በተቻለ መጠን የሆነ ነገር ነክተንም እጃችን ላይ ንጽህናችን መጠበቅ አለብን በአልኮል ወይም በሳሙና ሰዎችን ሰላም ማለት የለብንም 2 ሜትር ዲስታንስ መጠበቅ አለብን ይሄን በማድረግ ሲግኒፊካንትሊ አሁን ዓለም ላይ ሰክሰስፉሊ እስከ 60% የኮሚኒቲ ትራንስሚሽን ወይም ደግሞ የማህበረሰብ ውስጥ ያለው የመተላለፍ አቅም መቀነስ ይቻላል ነው የሚባለው ስለዚህ ይሄን ማድረግ ግዴታችን ነው ማለት ነው so finally that was the case 30 years old non-diabetic patient came from USA so he has complaint how do we pre-triage in the community in the clinic in the community ወይ ራሱ ሪፖርት እንዲያደርግ ማድረግ አለብን ወይ እኛ ሪፖርት ማድረግ አለብን ወይ ደግሞ ወደ ማንኛውም ጤና ጣቢያ ጤና ተቋም እንዲሄድ ማድረግ አለብን the risk is እንዳያችሁት medium to high risk ነው next step ሆስፒታል ከመጣ በኋላ ደግሞ pre-triage assessment መሰራት አለበት pre-triage assessment ከተሰራ በኋላ this suspected case ስለዚህ ወደ suspected case ሄዶ ምርመራ መደረግ አለበት then clinical status assess ማድረግ አለብን assess ካደረግን በኋላ he has to be admit ካደረግን በኋላ he has to be managed then discharge ስንል family እና community prevention ላይ ፎከስ አድርገን መስራት አለብን ነው these are my references especially the new guideline national comprehensive covid-19 management WHO different guidelines the Chinese handbook of covid-19 prevention and treatment EPHI 2020 these are the guidelines so you can use these references አመሰግናለሁ